ጤና ይስጥልኝ። ዛሬ የምናየው ባዮሎጂ ዩኒት 1 ባዮሎጂ and ቴክኖሎጂ ይላል። learning from nature የሚለውን 1.1 የምናይ ይሆናል ዛሬ። እዚህ ጋር nature is the physical, natural and material world of life that exists without human intervention ይላል። ተፈጥሮ ማለት ያለ ማንኛውም ሰው ጣልቃ ገብነት በተፈጥሮ ያሉ ማቴሪያሎች ወይም ላይፍ እንደማለት ነው ይላል። ማንም ሰው ሳይተክለው የበቀለ ዛፍ እና ውሃ ማንም ሰው ያልፈጠረው በተፈጥሮ ራሱ የተገኘን ነገር ተፈጥሮ nature እንለዋለን። it includes landscape sceneries እንደዚህ የመሬት አቀማመጦችን water and forest ecosystems በውሃና በደን ያሉ ኢኮሲስተሞችንም ያጠቃልላል። አየርንም weather organisms geology celestial bodies and inanimate objects እንዲሁም የሰማይ አካላትንም የምድር ጥናትን ኦርጋኒዝሞችንም እና ኢናኒሜት የማይንቀሳቀሱ ነፍስም የሌላቸው ነገሮችንም ሁሉ ያካታል nature ማለት ነው። Organisms have evolved with well-adapted structures and materials over geological periods through natural selection. እንደምታውቁት ኦርጋኒዝሞች ኢቮልቭ ያደረጉ በኢቮሉሽን ቲዮሪ የምታስታውሱ ከሆነ በኢቮሉሽን ቲዮሪ ማንኛውም ሰዎችም ከዝንጀሮ ኢቮልቭ አድርገዋል ይላሉ። በዝግመተ ለውጥ እያሳዩ ሰዎች ከዝንጀሮነት የተለወጡ ይላሉ እና እንደዚሁም ትንንሽ ኦርጋኒዝሞች እንደዚሁም ኢቮልቭ ያደረጉ አሁን ወዳሉበት ደረጃ ደርሰዋል። Nature has solved multifaceted problems such as self-healing abilities, environmental exposure, tolerance and resistance, hydrophobicity, self-assembly and harnessing solar energy. እንዲሁም በተፈጥሮ እንደዚህ አይነት ችግሮችንም ሶልቭ አድርጎልናል ነው። እንደዚህ አይነት self-healing abilities, environmental exposure, tolerance and resistance, hydrophobicity እንደዚህ አይነት ችግሮችን nature solve አድርጓል። Nature provides us with doable structures and forms developed as a functional and applicable mechanisms for various engineering systems. Nature ደግሞ እንደዚህ ለኢንጂነሪንግ የሚያደርጉ ለኢንጂነሪንግ ስራ የሚውሉ የተለያዩ ነገሮችንም ያቀርብልናል። People learn from nature through imitation of physical structures, shapes, materials, and functional mechanisms of natural facts. ሰዎች ከተፈጥሮ የሚማሩት እንዴት ነው? ከተፈጥሮ እንደዚህ አይነት ነገሮችን ይኮርጃሉ። ስትራክቸሮችን፣ ሼፖችን፣ ማቴሪያሎችን፣ ፋንክሽናል የነገሮችን አሰራር፣ የነገሮችን ሼፕ፣ የነገሮችን ምርጥ የሚባሉ ካራክተራቸውን ሰዎች ይኮርጃሉ። ኢሚቴት ሌላ አኒማሎች የሚያደርጉትን ወይ ሌላ ተፈጥሮ የሚያደርገውን ሰዎች ኢሚቴት ያደርጋሉ። ሌላ አኒማሎች የሚያደርጉትን ሌላ ተፈጥሮ ክሪቸርስ የሚያደርጉትን መኮረጅ ወይም እንደነሱ ማድረግ እንደማለት ነው። Biological materials እዚህ ጋር ያለ people learn from nature ይሄን ብለናል። The deeper we understand the diverse nature of biological materials, the better we'll be able to take the initiative to sketch the structures. ባዮሎጂካል ማቴሪያሎችን የበለጠ ከተረዳን እነሱን ደግሞ ስኬች ለማድረግ የበለጠ አንደርስታንዲንግ ይኖርናል ማለት ነው። ስኬች ስትራክቸራቸውን እኛ በአላማ ላይ ለማዋል የበለጠ እነሱን በተረዳን ቁጥር የበለጠ ኢኒሺዬቲቭን ለመውሰድ እንነሳሳለን። Design functional mechanisms and turn into more efficient technologies at macro, large and nano very small scale through imitation እና እነዛን ነገሮችን ስንረዳ እንደዚሁ በማክሮ እና በናኖ እስከ በቨሪ ስሞል በትልቁም በትንሹም ነገር ፍላጎት ይኖረናል። የበለጠ እውቀት ስለሆነን እነዛን ነገሮች ለማድረግ የበለጠ ፍላጎቱም ይኖረናል፣ እንነሳሳለን።
The design and adaptation of technologies we utilize today imitating natural working systems. አሁን ዘንድሮኛ የምንጠቀመው ቴክኖሎጂ የተፈጥሮን አሰራር የተኮረጀ የተፈጥሮን ኢሚቴት አድርገን የወሰነው ነው። Many technologies were made imitating birds, bats, termites, spiders, bees, ants, and parts of human body since timeless. ብዙ ቴክኖሎጂዎችም እንደዚህ አይነት እንስሳትን ለምሳሌ አዕዋፋትን፣ የሌሊት ወፍ፣ ሚስት፣ ስፓይደሮችን፣ ቢስ፣ አንትስ እንደዚህ አይነት እንስሳትን አያየን ከነሱ የነሱን የሰውነት አሰራራቸውን ወይንም እነሱ የሚሰሩትን ስራ አይተን እኛም እንደነሱ አይነት ነገሮችን የፈጠርናቸው ቴክኖሎጂዎች አሉ። The successful design of technologies from robotics to material science was through imitating nature. እንደዚህ አይነት ትልልቅ ቴክኖሎጂዎችንም ደግሞ አቺቭ ማድረግ የቻልነው ኔቸር ተፈጥሮን ኢሚቴት በማድረግ ነው። ተፈጥሮ የሚያደርገውን ነገር በማየት እና እንደነሱ በማድረግ ነው ወደ እንደዚህ ደረጃ የደረስነው። እዚህ ጋር አሁን ብታዩ የተወሰኑ ከተፈጥሮ ኢሚቴት የተደረጉ ነገሮች አሉ። ይሄንን ስዕል እዩት። ከተፈጥሮ ኢሚቴት አድርገን እኛ የሰራናቸው ነገሮች ሰው አይ nature inspires the attention and interest of people. ተፈጥሮ የሰዎችን ትኩረት ያነሳሳል እናም ነገሮችን እንዲሰሩ ኢንስፓየር ያደርጋቸዋል። ትኩረታቸውንም ይስባል፣ እንዲሰሩም ያነሳሳቸዋል። and serves as a reliable source of knowledge. እውቀትንም የምናገኝበት ምርጡ አስተማማኝ መንገድ ሆኖ ነው ተፈጥሮ ያለው። አሁን እውቀትን ከተፈጥሮ ትንሽ በማይባል መልኩ እውቀትን እንቀስማለን። ሀሳቦችንም to learn from and design desired technologies የምንፈልጋቸውን ቴክኖሎጂዎችን ዲዛይን ለማድረግ ከተፈጥሮ መማር እንችላለን። Buildings were made through imitation of mound architecture of termites that have chimney, constant temperature and humidity. ይኸውላችሁ አሁን ህንፃን መስራት የጀመርነው ከተርማይት ከምስት እነዚህ አፈሮችን ጭቃ ምናምን ሰብስበው ወደ ላይ በአንዳንድ ቤት ላይ በወንበር ላይ በእንጨት ላይ ምናምን ጭቃ አምጥተው እንደዚህ ትንንሽ ምስጥ የምንላቸው ነው ራሳቸው አርኪቴክቸር ይገነባሉ። እና ያንን ነው ይሄንን ኢሚቴት አድርገን ደግሞ እኛ ቢልዲንግ ወደ ላይ ምናምን ደረጃ ፎቆችን የምንገነባው። አሁን እዚህ ጋር ኢሚቴት የተደረጉ ቴክኖሎጂዎችን ኤግዛምፕሎችን humans copied the design of building house from nests of swallows. አሁን ቤቶችን መስራት የለመድነው ከበርድስ ከአዕዋፋት ይሄ መረብ የአዕዋፋት ቤት ጎጆ። people copied the art of weaving technologies from spiders. አሁን ሽመናን ደግሞ የኮረጅነው ከምንድነው? ከስፓይደሮች እንደምታውቁ አጎልዴስ የሚል ሼፕ ያለውን እንትን ዌቭ ያደርጋሉ እና ከነሱ ካፒ አድርገን ነው እኛ ዌቪንግ ቴክኖሎጂ የሰራ ነው። The east gate center of our building was mimicked from termite mound. አሁን በቤት አሰራር ከተርማይት ማውንድ ይሄው የሐረር ምን ነበር? የሐረር ቢልዲንግ ከነዚህ ከተርማይቶች ከሚሰሩት ሚስቶች ከሚሰሩት ቤት ሚሚክ ተደርጎ ሰራ ነው። የነሱ ኩረጃ ነው። The first heavy aircraft technology was designed by imitating birds. እናም የመጀመሪያው ትልቁ ኤርክራፍት የተሰራው የአዕዋፋትን አሰራር ክንፋቸው እንዴት እንደሆነ የሰውነት አካላቸው ሁሉ ነገር እንዴት እንደሆነ በማየት ነው የተሰራው። The photograph camera was made imitating human eyes. እና ፎቶግራፍ ካሜራም የሰራው የሰውን አይን ኢሚቴት በማድረግ ነው። የሰው አይን ለምሳሌ እንዴት ለማየት የብርሃን እንትኖችን እንዴት ፎከስ እንደሚያደርግ ሁሉ ታውቆ ነው የተሰራው። The movement of biorobots was designed from the locomotive nature of kangaroo. አሁንም ሮቦቶች
ከካንጋሩ ዲዛይን ነው የተደረጉት። ኢንጀክሽን ኒድል ቴክኖሎጂ was copied from mosquito proboscis። ይሄ መርፌ እዚህ ጋር እንደምታዩት በሽተኞቹ የሚወጋው ይሄ ይሄንን ፕሮባሲስ የእንትኖች ደም የሚመጡበት መርፌያቸው የነሱን በመኮረጅ ይሄንን ነው የተሰራው ማለት ነው። The sensors of electrical devices were imitations of biological neurons። ደግሞ ኤሌክትሪካል ሴንሰሮች በሰውነታችን ያለው የነርቭ ሴል ኒውሮችን የእነሱን አሰራር በማየት ነው የተሰራው። A cutting saw was imitated from the nature of the sharp teeth of animals። መጋዝም እንደዚህ የተሰራው በጣም ሻርፕ ቲዝ ካላቸው አኒማሎች ሚሚክ ተደርጎ ነው። Synthetic bulletproof vests are imitations of the pencils of spiders። አሁንም ከስፓይደሮች ሲልክ የተሰራው ይሄ የጥይት መከላከያ ነው የተሰራው። Ceramics is an imitation of the nature of cracker-resistant selfish material። ወይም ሴራሚክስ የተሰራው ሊሰነጣጠቅ የማይችል የሴልፊሽ ማቴሪያል ከዛ ነገር ሚሚክ ተደርጎ ነው የተሰራው። A robot arm was imitated from an elephant trunk። ብላችሁ የኤሌፈንት ይሄ ትራንክ ይሄ ነገር የኤሌፈንት ትራንክ የሚለው ነው። ከሱ ነገር ነው ይሄ ሮቦት አርምስ ምናምን የምንላቸው ነገሮች የተሰሩት። Nature promotes learning by drawing the attention and interest of people and serves as a reliable source of knowledge። እውቀት የሰዎችንም ትኩረት በመሳብ ነገሮችን መማር እንድንችል ያደርገናል። Ideas and concepts to learn from thereby desired technologies። ባዮሎጂ ኤንድ ቴክኖሎጂ ይህንን ሌላ ጊዜ ብንቀጥል ይሻላል።